ዛሬ ረፋዱ ላይ የኢትዮጵያ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ በሰጡት ጋዜጣዊ መግለጫ ኩባንያው ካቀረባቸው ከተለያዩ አገልግሎቶች ሽያጭ በዚህ በጀት ዓመት 75.8 ቢሊዮን ብር አጠቃላይ ገቢ ማግኘቱን ተናገሩ። አጠቃላይ ገቢው ካለፈው በጀት ዓመት ገቢ ጋር ሲነጻጸር በ23.5 በመቶ ብልጫ እንዳለው ተመልክቷል። የውጭ ምንዛሬ ከሚያስገኙ አገልግሎቶቹም ከ164 ሚሊዮን ዶላር በላይ ማግኘቱንም በጽሑፍ የተሰራጨው የኩባንያው መግለጫ ያስረዳል። ዋና ስራ አስፈጻሚዋ ኩባንያው በብዙ መልኩ አገልግሎቱን ማዘመን ብቻ ሳይሆን ተደራሽነቱን ለማስፋትም ያደረገው ጥረት እንደተሳካለት አስረድተዋል። ከዚሁ ጋርም ኩባንያው ያጋጠሙትን ፈተናዎችም አውስተዋል። በጋዜጣዊ መግለጫው ማብቂያ ላይ ጋዜጠኞች የተለያዩ ጥያቄዎችን ለዋና ስራ አስፈጻሚዋ ሰንዝረዋል። በተደጋጋሚ ከተነሱ ጥያቄዎች መካከል ላለፉት 6 ወራት ተዘግተው ስለነበሩት አንዳንድ የኢንተርኔት አገልግሎቶችና በዚህም ምክንያት በደንበኞችም ሆነ በሀገር ላይ ደርሷል ስለተባለው ችግር ነበረ። ፍሬህይወት ምላሽ አላቸው። በዚህ ምክንያት ደንበኞቻችን ላይ ስለደረሰው መጉላላት አሁንም በድጋሚ ይቅርታ ነው የምጠይቀው። ይሁንና ግን ይህም በሚመለከት ሌላም የሚመለከተው የመንግስት አካል ስላለ ኢትዮ ቴሌኮም ብቻ ስላልሆነ በቂ ማብራሪያ ከዚህ በፊት የተሰጠበት ነው እና በዛ ብናልፈው የተሻለ ይሆናል ብዬ አስባለሁ። በቀጣይ ኢትዮ ቴሌኮም ከዚህ ቀደም የሚሰራ እንደነበረው ከባለድርሻ አካላት ጋር በራዕያችን ያስቀመጥነው እንደ ሀገርም ያስቀመጥነው ዲጂታል ኢትዮጵያን እውን በማድረግ ምርታማነትን ማሳደግ፣ ውጤታማነትን ማረጋገጥ፣ አዳዲስ የስራ እድሎችን መፍጠር የኛም እንደ ሀገርም የያዝነው ራዕይ ነው ዲጂታል ኢትዮጵያን እውን ማድረግ። ስለዚህ ለዚህ ከሚያስፈልጉ ነገሮች አንዱ ደግሞ ኢንተርኔት ነው። ኢንተርኔትን ግን በአግባቡ መጠቀም ያስፈልጋል ማለት ነው። በተለያዩ ምክንያቶች ሲዘጉ የነበረበት ሁኔታ እንዳይፈጠር ሁላችንም ደግሞ ሪስፖንስብል ሆኖ መጠቀምና ከሚመለከተው ባለድርሻ አካላት ጋር ሆኖ እንዲህ አይነት ችግሮችን በጋራ መቅረፍ ያስፈልጋል ማለት ነው። ከኢትዮ ቴሌኮም መግለጫ በኋላ የኢንተርኔት አገልግሎትን በኃላፊነት መጠቀም አስፈላጊነቱ የማይካሄድ ቢሆንም ሁሉም ሰው ተገቢ ነው የሚባለውን ኃላፊነት ይወስዳል ማለት ግን ስለማይቻል ለዚህ ምን ብልሃት አለው የሚል ጥያቄ በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ መምህርና የኢንተርኔት ሶሳይቲ የኢትዮጵያ ቼምበር ፕሬዚዳንት ዶክተር አስራት ሙላቱን ጠየቅኳቸው። በእሳቸው አስተያየት የመዘጋቱ ውሳኔ ጉዳት እንዳለው መንግስትም በሚገባ ያውቃል። ለሀገር ላይ ችግር ያመጣል ብሎ ስላመነ ነው ያን አሁን ከህብረተሰቡ ጋር ተነጋግሮ ከሚመለከታቸው አካላት ጋር ተነጋግሮ አይደለም ያደረገው። ስለዚህ ብቻውን የወሰነው ውሳኔ መሆኑ ነው። ከዚህ በፊትም እንደሚደረገው ጉዳት ካለ ከሚመለከታቸው አካላት ጋር ተነጋግሮ የተወሰኑ ሰርቪሶችን እኮ ብሎክ ማለት ማገድ ይቻላል። ለምሳሌ እኔ የምሰራበት ተቋም አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ሌሎች ዩኒቨርሲቲዎች የፖርኖግራፊ ሳይቶችን ብሎክ እናደርጋለን። ይሄንን ከሚመለከተው ከዩኒቨርሲቲ ማኔጅመንት ጋር ተነጋግሮ እያንዳንዱ ማኔጅመንት ወይም ተቋም ብሎክ የሚያደርጋቸው ሰርቪሶች አሉ። አሁን እንዳሉኝ አሁን ፖርኖግራፊን የመሳሰሉ ሌሎችም ስነ ምግባራዊ ጥሰት ሊያስከትሉ የሚችሉ የጥላቻ ንግግሮች እነዚህን በተሻለ መንገድ መቆጣጠር ይችላል ነው የሚሉኝ አሁን? አዎ፣ እንደዛ አይነት ነገሮች ቢሆኑ ተግባብተን የምትሰራው ነገር ቢሆን ችግር አልነበረውም። ግን ያቺ ነገር አለመኖሯ ነው ትልቁ አሁን ጥያቄ የሚያስነሳው። ኢንተርኔት ብሎክ ሰርቪሶች ብሎክ ሲደረጉ ብሎክ የሚደረጉት ለምንድን ነው? ለምን ያህል ጊዜ ነው? ምክንያቱ ምንድን ነው? ማን ነው የሚጎዳው? ሰው ብሎክ በመደረጉ ደግሞ ምን አይነት ጥቅም ታገኛለች? ከምን አይነት አደጋ ህብረተሰቡ ሀገር ትድናለች? የሚለውን ኮንሰንሰስ ስምምነት ቢደረስበት መልካም ይሆን ነበር። ያ ነው ትልቁም ክፍተት። ለኢትዮ ቴሌኮም ዋና ስራ አስፈጻሚ ከቀረቡላቸው የጋዜጠኞች ጥያቄ መካከል በሰሜኑ የሀገሪቱ ክፍል በተካሄደው ጦርነትና በሌሎችም የሀገሪቱ ክፍሎች በሚከሰቱ ግጭቶች ምክንያት በቴሌኮም መሠረተ ልማቶች የሚደርሱ ጉዳቶችን ማስተካከልን የተመለከተ ነበረ። የዚህስ ወጪ በኩባንያው ላይ እና በአጠቃላይ በሀገሪቱ ላይ ያደረሰውን ጉዳትም መጠን የጠየቀ ነበረ። ፍሬህይወት ምላሽ ሰጥተዋል። ለምሳሌ ከመቀሌ ወጣ ስንል የኔትወርክ አገልግሎት ለማግኘት አስቸጋሪ ነው ላላችሁት፣ አዎ፣ በአንዳንድ አካባቢዎች ላይ አሁንም አልተጠናቀቀም ማለት ነው። እንደምታውቁት መሰረተ ልማቱ ላይ ከፍተኛ ጉዳት የደረሰበት ነው። ከ1886 ኪሎ ሜትር በላይ ፋይበር ጥገና ያደረግንበት ቀላል የሚባል አይደለም። ለዚህ እነዚሁኑ ጥገናዎች አሁንም አጠናክረን የምንቀጥል ይሆናል ማለት ነው። ይሄ በሰሜኑ የሀገራችን ክፍል ብቻ ሳይሆን በሌሎችም በምዕራቡም አካባቢ እንደዚሁ ጉዳት የደረሰባቸው ስንጠግን የቆየንበት በጀት ዓመት ነው ማለት ነው። ከዚህ ጋር ተያይዞ ምን ያህል ጉዳቱ ወይም ደግሞ ምን ያህል ወጪ ማስወጣችሁ የሚል ጥያቄ ከዚህ ቀደም ስድስት ወር ላይ እንደጠቀሳችሁ ታንስታችሁ ነበረ። የቀሩ ያልተጠገኑ አሉ፣ ምን ላይ ደረሱ ካላችሁ
ምላሹም የሚሆነው እነዚህ ሲጠናቀቁ ምክንያቱም እንደዚህ መረጃዎችን ዲስክሎዝ ማድረግ አሳሳች ይሆናል ማለት ነው። በርካታ ባለድርሻ አካላት አሉ ይሄንን መረጃ ለተለያዩ ግብአት የሚጠቀሙበት ማለት ነው። ሀገር ውስጥም ከሀገር ውጭም ያሉ ባለድርሻ አካላት ለተለያየ ጉዳዮች ስለሚፈልጓቸው እነዚህ መረጃዎች ስናወጣ አጠናቀን በሚገባ ጥገናውን አጠናቀንና አሰስመንታችንን ጨርሰን መሆን አለበት ብለን እናምናለን። በጽሁፍ በተሰራጨው ጋዜጣዊ መግለጫ ላይ እንደተመለከተው ዓለም ላይ የቴሌኮም አገልግሎት ከሚሰጡት 774 ኩባንያዎች ወይንም ድርጅቶች መካከል ኢትዮ ቴሌኮም በሞባይል ደንበኞች ቁጥር በአፍሪካ ሁለተኛ ደረጃን ያዘ ሲሆን በዓለም 21ኛ ነው። መለስካቸው አማሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።